ዛሬ ማቀርብላችሁ በ2020 የተለቀቀውን ሲክሬት ሶሳይቲ ኦፍ ሰከንድ ቦርን ሮያልስ የተሰኘውን ፊልም ነው። ፊልሙ ከተመቻችሁ ላይክ እና ሰብስክራይብ በማድረግ የደወል ምልክቷን መንካት እንዳይረሳ። ፊልሙ ሲጀምር በአውሮፓ ትንሿ ሀገር የሆነችው ኢሊሪያን እንመለከታለን። የኢሊሪያ ንጉሳዊ ቤተሰብ ሁለተኛ ሴት ልጅ የሆነችው ሳማንታ የቤተሰቡ የመጀመሪያ ሴት ልጅ ስላልሆነች እንደ ልዕልት አትታይም። ሆኖም ታላቅ እህቷ ኤሌኖር ሁልጊዜም የምትፈልገውን ነገር ታገኛለች። ለሳም ነገሩን የከፋ የሚያደርግባት ደግሞ የኢሊሪያ ንጉሥ የነበረው አባቷ ከወንድሙ ጋር በአውሮፕላን አደጋ ሕይወቱ ያልፋል። ስለዚህም የሳም እናት የሆነችው ካትሪን አገሪቱን ለመምራት ዙፋኑን ትወርሳለች። በጥቂት ሳምንታት ውስጥም ኤሌኖር 18 ዓመት ይሞላታል። እናም እናቷን በመተካት የኢሊሪያ ንግሥት ሆና ዘውዱን ትቀዳጃለች። የሳም መኖር ወይም አለመኖር ግን በቤተሰቡ ውስጥ ምንም ቦታ አይሰጠውም። ሳም እንደ መደበኛ ልጅ ሕይወቷን ስለምትኖር ከማንም ሰው ጋር ትግባባለች። ከነዚያ መካከል የግዛቱ ጠባቂ ልጅ የሆነው ማይክ የተባለ ወጣት አንዱ ነው። የሀገሪቱ ንጉሳዊ ስርዓትን ስላልተቀበለች በጎዳናዎች ላይ የሮክ ሙዚቃን በማሰማት ጸረ ንጉሳዊ ዘመቻን ይካሄዳሉ። በአቅራቢያው ያሉትን የሰዎችንና የፖሊስ መኮንኖችም ትኩረት ይስባሉ። ሳም በስኬትቦርድ ችሎታዋ ፖሊሶቹን ለማዘናጋት ትሞክራለች። ነገር ግን በመጨረሻም ከትራፊክ ምልክት ጋር ተጋጭታ ትያዛለች። ከዚያም ወደ ቤተ መንግስቱ እናቷ ጋር ትወሰዳለች። እሷም ሰዎቹ በመንግስት ስርዓት ደስተኛ እንዳልሆኑ ትገልጽላታለች። ካትሪን ግን ጥቂቶች ብቻ ናቸው በማለት ሳምን ለማስረዳት ትሞክራለች። በማግስቱ ትምህርት ቤት ውስጥ ሮክሳና ከተባለች የሌላ ንጉሳዊ ቤተሰብ ሁለተኛ ልጅ ጋር ትገናኛለች። ሮክሳና በጣም ታዋቂ ስትሆን ማህበራዊ ሚዲያዎች ላይ ላይቭ መግባት ትወዳለች። የሚቀጥለው ትዕይንት በዓለም ላይ ለታወቁ አደገኛ ወንጀሎች ወደ ተሰራው ከፍተኛ ጥበቃ ወደሚደረግበት እስር ቤት ይወስደናል። እዚያም ሁለት ጠባቂዎች ኢንሜት 34 ለተባለው እስረኛ ምግብ ሲያደርሱ ይታያል። ከሚበላው ፖም ውስጥም የተደበቀ ካፓሲተር ያገኝና ከአንገት ማሰሪያው ለመላቀቅ በሚያስችለው ልዩ መሳሪያ ላይ ይጭነዋል። ማሰሪያውን ከአንገቱ ላይ ከፈታ በኋላም ፓወሩን መልሶ ያገኛል። ከዚያም የቴሌኪኔሲስ ፓወሩን ተጠቅሞ የክፍሉን በር በመስበር ከእስር ቤቱ ያመልጣል። ይህ በእንዲህ እንዳለ ማይክና ሳም ሊያደርጉት ላሰቡት ኮንሰርት በቤተ መንግስት ውስጥ ባለ የሙዚቃ ስቱዲዮ ውስጥ ይለማመዳሉ። ልጁም ሳም ከእሱ ጋር ወደ ኮንሰርቱ እንድትመጣ ይጋብዛታል። እሷም ወዲያው ትስማማለች። በመቀጠል ከሁለት ቀን በፊት የበላው የነጭ ሽንኩርት ጠረን እንደ ሸተታት ስለነገረችው በጣም ተገርሞ ግራ ይጋባል። ትንሽ ቆይቶም ሳም የራሷንና የአባቷን የድሮ ዕቃዎች ታገኛለች። እናም አባቷ ለሱ ልዩ ስለነበረች ስኖፍሊክስ ብሎ ይጠራት እንደነበር ታስታውሳለች። በዚያ ምሽት ከኤሌኖር ንግሥና በፊት በነበረው ቅድመ ዝግጅት ላይ ትገኛለች። እናም በድንገት ለማይክ ከሱ ጋር ወደ ፓርቲ ለመሄድ ቃል እንደገባችለት ታስታውሳለች። ከዚያም እናቷን ዋሽታ ወዲያው ልብሷን ቀይራ ማይክን ለማግኘት ትሄዳለች። ሆኖም ሁለቱም መታወቂያ ካርድ ስለሌላቸው ወደ ፓርቲው እንዳይገቡ ይከለከላሉ። እንደ ዕድል ሆኖም የሰራተኞቹን የኋላ መግቢያ በር ያገኙታል። ከዚያም ሳም ከሩቅ ሆና ሰውየው ያስገባውን የበሩን ፓስወርድ ታያለች። ማይክም በዚህ ነገሯ በጣም ይገረማል። ከዚያም ወደ ህንፃው ይገቡና መዝናናት ይጀምራሉ። ሆኖም ሳም በድንገት በፓርቲ ውስጥ የሚፈጠረውን እያንዳንዱን ድምፅ ማለትም የልብ ምትና የነፍሳት ጩኸት ድምፅ ሳይቀር ሁሉንም መስማት ትጀምራለች። ሳም በሁኔታው ምቾት አልተሰማትም። የባስ ብሎም የማዞር ስሜት ይሰማታል። እናም የእሳት አደጋ ማስጠንቀቂያውን በማሰማት ኮንሰርቱን ወዲያው ታስቆመዋለች። በዚህ ምክንያትም እንደገና ይታሰራሉ። ማይክ ከሁለት ቀናት በፊት ምሳ ላይ የበላውን ነገር ማሽተት ከቻለችበት ጊዜ ጀምሮ ጓደኛው ላይ የሆነ ችግር እንዳለ ተረድቷል። ብዙም ሳይቆይ ከእስር ተፈተው በወላጆቻቸው ይወሰዳሉ። ካትሪንም ሳም የመለጧትን ፈተናዎች እንድታካክስ የክረምት ትምህርት ልታስገባት ትወስናለች። ይህ በእንዲህ እንዳለ ኢንሜት 34 ማለትም ያመለጠው እስረኛ በድብቅ ለባልደረባው ይደውላል። እሱን ለማስመለጥ ስለተጠቀመበት የፑሙ ሐሳብም ያወድሰዋል። እናም ባለበት ቦታ ውስጥ የካትሪንና የልጇ ፎቶዎች እንዲሁም ሌሎች መረጃዎች ተለጥፈው ይታያል። ይህም እስር ቤት ያስገባቸው ካትሪን እንደነበረች ይገልጽልናል። ቀጣይ እርምጃውን በማሰላሰል ላይ ያለም የቴሌኪኒሲስ ፓወሩን ያጠናክራል። በተጨማሪም ሳምን በድብቅ ይከታተላታል። በሚቀጥለው ቀን ወደ ክረምት ትምህርቷ በመሄድ ጃንዋሪ ከተባለች ልጅ ጋር ትተዋወቃለች። የሳም አጎትና የጃንዋሪ አባት ጓደኛሞች ናቸው። እንዲሁም ማህበራዊ ህይወት የማይመቸው ማቴዎን ጨምሮ ቱማና ታዋቂዋ ሮክሳናም አሉ። ከጥቂት ደቂቃዎች በኋላም የክረምት ትምህርቱ ኃላፊ መምህር የሆነው ፕሮፌሰር ጄምስ በክፍል ውስጥ ይታያል። ከዚያም እያንዳንዳቸው የንጉሳውያን ሁለተኛ ልጆች እንደሆኑና እነሱ ያላወቁት ሱፐር ፓወር እንዳላቸው ይነግራቸዋል። እናም የክረምት ትምህርቱ ዓላማ እነሱን ወደ ንጉሳውያኑ ምስጢራዊ ማህበር እንዲቀላቀሉ ማሰልጠን እንደሆነ ያስረዳቸዋል። ካትሪን የማህበሩ ፕሮግራም ኃላፊ መሆኗም ሳምን ያስደነግጣታል። ማህበሩ የተቋቋመበት ዓላማም
ንጉሳውያኑን በአለም ዙሪያ ካሉ ወንጀለኞችና የተለያዩ ስጋቶች ለመጠበቅ እንደሆነ ተገልጸላቸዋለች። መጥፎ ዜናው ግን ስልጣናውን የማያልፉት ተማሪዎች ትውስታቸው ይሰረዛል እናም ፓወር እንዳላቸው ያስታውሱም። ከዚያም የመጀመሪያ ስልጣናቸውን ይጀምራሉ። በመሰናክል የተሞላ ክፍል ውስጥ ያለን ፒራሚድ እንዲወስዱ ይታዘዛሉ። ሆኖም ግን የሚመስለውን ያህል ነገሩ ቀላል አልነበረም። ክፍሉም በሌዘር መሳሪያዎች ተሞልቷል። ቱማም ይህን ሳያውቅ በመንቀሳቀሱ ይመታል። በቶሎ ባይሆንም ቀስ በቀስ ተማሪዎቹ የየራሳቸውን ሱፐር ፓወር አንድ በአንድ ማወቅ ይጀምራሉ። ሮክሳና የመሰወር ፓወር እንዳላት ተረድታለች። የቱማ ፓወር ሰዎች እሱ ያዘዘውን ሁሉ እንዲፈጽሙ ተጽዕኖ ማድረግ ነው። በሌላ በኩል የሳም ፓወር የስሜት ህዋሳቶቿን በመጠቀም ከሌሎቹ የበለጠ ፈጣን እርምጃ እንድትወስድ ያስችላታል። ነገሩን ለማሳጠር ያህል ሁሉም ተማሪዎች በመጀመሪያው ፈተና ይወድቃሉ። ከዚያ በኋላ ጃንዋሪ ሱፐር ፓወሯን ታገኛለች። ይህም ሌሎችን በመንካት ብቻ ለጊዜው ፓወራቸውን መስረቅ መቻል ነው። የማቴዎ ፓወር ደግሞ ነፍሳትን መቆጣጠር ነው። ከክፍለ ጊዜው በኋላ ሴቶቹ የቤተሰባቸው ሁለተኛ ልጅ በመሆናቸው የደረሰባቸውን ችግሮች ያወራሉ። ከዚያም የሳም ሁለተኛ ስልክ ይጠራል። በማግስቱም ተማሪዎቹ ስልጠናውን ይቀጥላሉ። ጄምሰን ፓወራቸውን መቆጣጠር መቻል እንዳለባቸው ይነግራቸዋል። የሁሉም ሱፐር ፓወር የተለያየ ስለሆነም ለእያንዳንዳቸው ልዩ ስልጠና ይሰጣቸዋል። ሳም የስሜት ህዋሳቶቿን አቀናጅታ ለመጠቀም በድምጾች ላይ እንድታተኩር ይነግራታል። ቱማ ከሌሎች ጋር ያለውን ግንኙነት እንዲያሻሽልም ቻርሊ የተባለ ውሻ ይሰጠዋል። በሌላ በኩል ሮክሳና በአስከፊ አየር ሁኔታ ውስጥ ሆና ሱፐር ፓወሯን መጠቀም እንድትችል ትገደዳለች። ማቴዎም በነፍሳት ላይ ያለውን ቁጥጥር ሲለማመድ እንመለከታለን። ጃንዋሪም ወደ መዋኛ ገንዳ ትወሰዳለች። እዚያም አና ከተባለች ረጅም ሰዓት በውሃ ውስጥ መቆየት ችሎታ ካላት ሴት ላይ ፓወሯን እንድትሰርቅ ትታዘዛለች። በመመገቢያ ሰዓታቸው ላይም ጄምስ ሆን ብሎ ለሳም የተመረዘ ምግብ በመስጠት ይፈትናታል። ከዚያም ጃንዋሪ የምትወደውን ፖም ታካፍላታለች። በዚያ ምሽት ማይክ ለሳም ሲደውል አባቱ ያየዋል። እናም የኑሮ ደረጃቸው አንድ ስላልሆነ ከንጉሳዊው ቤተሰብ ጋር ብዙ እንዳይቀራረብ ይመክረዋል። በማግስቱ ሳም ወደ እናቷ ትሄዳለች። እናም በሚገርም ሁኔታ ብዙ ልዩ ነገሮች የተከማቹበትን የመሬት ውስጥ ዋና መስሪያ ቤት ታሳያታለች። ከመሳሪያዎቹ አንዱ በዲኤንኤ ላይ የተመሰረተ የናኖ መሳሪያ ነበር። ከዚያም ካትሪን ሱፐር ፓወሯን መቆጣጠር እንድትችል አንዳንድ ዘዴዎችን ትነግራታለች። ከዚያ በኋላ ከሮክሳና በስተቀር ሁሉም ተማሪዎች የራሳቸውን ፓወር መቆጣጠር ይለምዳሉ። ሳምም አንዳንድ ድምጾችን በትክክል ለመገመት ችላለች። ማቴዎ ንቦችን በመቆጣጠር እየተሻሻለ ነው። ቻርሊም የቱማን ትዕዛዝ ይቀበላል። ጃንዋሪ በበኩሏ በውሃ ውስጥ ትንፋሿን መያዝ ችላለች። ለውጥ ያላሳየችው ሮክሳና ስለሆነች ጄምስ ምንም ሜካፕ ሳትቀባ ላይቭ ላይ እንደሚለቃት ያስፈራራታል። በዚህ ዘዴም ሮክሳና ያለመታየት ችሎታዋን ማምጣት ትጀምራለች። አሁን ሁሉም ተማሪዎች ከፍተኛ ደረጃ ላይ ደርሰዋል። ጄምስም በውጤቱ በጣም ተደስቷል። በዚያ ምሽት ሳም ከማይክ ጋር የጎዳና ኮንሰርት ሊያደርጉ ነበር። ይሁን እንጂ ጄምስ በድንገት ተማሪዎቹን ከእንቅልፋቸው ቀስቅሶ የመጀመሪያ ተልእኳቸውን እንዲያደርጉ ይነግራቸዋል። ተልእኮው የንግሥና ዘውድ ጌጥን እንዳይሰረቅ መጠበቅ ነበር። ቦታው ላይ ከደረሱ በኋላም ሳም የስሜት ህዋሷን ተጠቅማ የሌባውን ኮቴ ትሰማለች። ከዚያም ተከታትለው ይይዙታል። ሆኖም ግን ፊቷን ሲገልጡት የጃንዋሪ አሰልጣኝ ነበረች። እናም በመታለላቸውና ጌጡን መጠበቅ ባለመቻላቸው ጄምስ በጣም ቅር ይሰኛል። በዚህ ምክንያት የቀጣዩን ቀን ስልጠና ለመሰረዝ ይወስናል። ሳም ወደ ኮንሰርቱ ባለመምጣቷ ማይክን ይቅርታ ትጠይቀዋለች። ነገር ግን አሁን በእሷ ላይ እየተፈጠረ ያለውን ነገር ለማይክ ልትነግረው አትችልም። ይህም ማይክን ያበሳጨዋል። በማግስቱ የእረፍት ቀናቸው ስለሆነ ወደ ባህር ዳርቻ ሄደው ለመዝናናት ይወስናሉ። ከተዝናኑ በኋላም ሳምና ጃንዋሪ በጣም ይቀራረባሉ። ከዚያም ሳም ወደ ቤተ መንግስቱ ትጋብዛትና ወደዚያ ይሄዳሉ። ተደብቀው ከገቡ በኋላም ሳም አባቷ ለእሷ ሲል የሰራውን የሙዚቃ ስቱዲዮዋን ታስጎበኛታለች። ነገር ግን በድንገት ማይክ ወደ ስቱዲዮ ይመጣል። እዚያም ሳም ያለሱ እየተዝናናች መሆኑን ሲያውቅ በጣም ይበሳጭና ተመልሶ ይሄዳል። ከጥቂት ደቂቃዎች በኋላ ኢንሜት 34 ይመጣና ሁለቱ ተማሪዎች ላይ ከባድ ጥቃት ይሰነዝራል። ከመሸሹ በፊትም አባቷ ብቻ በሚጠራት በተለዋጭ ስሟ ሲጠራት ትሰማለች። የዚህኔ ጄምስ እንዲረጋጉ ያዛቸዋል። ሆኖም ግን ሳም ለጄምስ ባለመታዘዝ ሰውየውን ታሳድደዋለች። ከዚያም ጫካ ውስጥ ታገኘዋለች። በዚህ መሃል ጄምስ ሳምን ለመከላከል ሲሞክር ከባድ ጉዳት ይደርስበታል። ከዚያም ስሙ ኤድመንድ የተባለ አጎቷ እንደሆነ ለሳም ይነግራታል። በመቀጠል ጃንዋሪ መጥታ በሰረቀችው ፓወር በኃይል ትገፈትረዋለች። ጄምስም በጉዳቱ ምክንያት ሆስፒታል ይገባል። ካትሪንም በመጨረሻ ለልጇ እውነቱን ለመንገር ትወስናለች። ኤድመንድ የአባቷን ዙፋን ለመንጠቅ ሲል አባቷን እንደገደለው ታስረዳታለች። ለዚህም ነበር እስር ቤት ውስጥ ያሰረችው። ሳም በበኩሉ እሱ በእርግጥ አጎቷ እንደሆነ በማሰብ ኤድመንድን ለማየት ትሄዳለች።
እሱም እውነተኛ ዓላማው የነበረው ሰዎች በእኩልነት እንዲኖሩ ንጉሳዊውን ስርዓት ማፍረስ እንጂ ወንድሙን መግደል እንዳልነበረ ያስረዳታል። የሳም አባት ለውጥ እንዲያደርግ ሲጠብቅ ትዕግስቱ በማለቁ ምክንያት እንደገደለው ይነግራታል። ከዚያም ታላቅ እህቷን ታገኛታለች። እህቷም ልክ ንግሥት እንደሆነች በአገዛዝ ስርዓቱ ላይ ለውጥ እንደምታመጣ ትነግራታለች። ይህ በእንዲህ እንዳለ ተማሪዎቹ ሳምን ለመደገፍ የኤሌኖር ስርዓተ ሲመት ላይ ለመገኘት ይስማማሉ። በዚያ ምሽት ሳም ጄምስን ለማየት ወደ ሆስፒታል ትሄዳለች። እሷም ይቅርታ ትጠይቀውና እሱም ይቅርታ ያደርግላታል። በዓለም ላይ ያሉ ንጉሳዊ ቤተሰቦች የሚታደሙበት የዝግጅቱ ቀን ደርሷል። እናም እነ ሳም ወደዛ ይሄዳሉ። ሆኖም ቱማ ባላወቀው ምክንያት አወሩን መጠቀም ያቅተዋል። ጃንዋሪ በበኩል ላይ የቱማን ፓወር ሰርቃ በዝምታ ወደ ታችኛው ድብቅ እስር ቤት ትገባለች። እዚያም ጠባቂውን ኤድመንድን ከእስር እንዲያስወጣው ታዘዋለች። ይህም የፖም ማምለጫ መንገዱን የፈጠረችለት እሷ እንደነበረች ያስረዳናል። ከዚያም ወደ ጓደኞቿ ተመልሳ እንዲከተላትና በእስር ቤት ውስጥ እንዲቆልፍባቸው ታዘዋለች። ማቴዎስ ስለ ጃንዋሪ ክህደት በአንደኛው ንቡ በኩል ለሳም ያሳውቃታል። እሷም በፓወሩ ኤድመንድን በመከታተል ያለበትን ቦታ አውቃ ታሳድደዋለች። በሌላ በኩል ስነ ስርዓቱ በሂደት ላይ ነው። ኤድመንድን ፕሮግራም ወደሚካሄድበት ትልቁ ካቴድራል ይደርሳል። በተጨማሪም ሁሉንም የንጉሳዊ ዘር የሚያጠፋ የናኖ መሳሪያም አዘጋጅቷል። ይህ በእንዲህ እንዳለ ሳም ጃንዋሪ እየተከታተለቻት እንደሆነ ስለተገነዘበች ወደ ማይክ ቤት ሮጣ በመሄድ እንዲረዳት ትጠይቀዋለች። እሱም መጀመሪያ ላይ እሷን ለመርዳት ፈቃደኛ አልነበረም። ነገር ግን ሳም ይቅርታ ትጠይቀውና ሚስጥሯን ሁሉ ስትነግረው ሊረዳት ይስማማል። ከዚያም ጃንዋሪ ከኤድመንድ ጋር እንደተባበረችና እንዳገዘችው ትናዘዛለች። እነሱም ተባብረው ይመቷታል። ከዚያም ከሌሎች ተማሪዎች ጋር እንደገና በመሰባሰብ ኤድመንድን አንድ ላይ ለማስቆም ይወስናሉ። ኤድመንድም ዓለም ያለ ንጉሳዊ ቤተሰብ ብትተዳደር ለሰዎች ነፃነት እንደሚሰጥ ይናገራል። ከዚያም ሳም፣ ቱማና ሮክሳና ትኩረቱን በመስረቅ ፓወሩን የሚያዳክም መሳሪያ ወደ ተገጠመበት አነስተኛ ክፍል ይወስዱታል። ማይክም ኤድመንድን ወደ ውስጥ የሚይዘውን የናኖ መሳሪያ ድጋሚ በማዘጋጀት ያጠፈዋል። በሌላ በኩል ስርዓተ ሲመቱ ያለምንም ችግር ተጠናቋል። ኤሌኖርም በይፋ የኢሌሪያ አዲሷ ንግሥት ትሆናለች። ሳም፣ ሮክሳና፣ ማቴዎና ቱማ በመጨረሻ ወደ ማኅበሩ ለመቀላቀል ተቀባይነት ያገኛሉ። ጄምስም ከደረሰበት ጉዳት አገግሞ እንመለከተዋለን። ካትሪንም ለኤሌኖር ማለትም ለአዲሷ ንግሥት ስለ ምስጢራዊ ማኅበር ትነግራታለች። እሷም ለኢሌሪያ ሕዝብ ከንጉሣዊ አገዛዝ በተጨማሪ ማዕከላዊ መንግሥትን ለመመስረት ቃል ትገባለች። በመጨረሻም ጃንዋሪ ከእስር ማምለጧ ይነገራቸውና እሷን ለማግኘት ተልእኮ ሲጀምሩ ፊልሙ ያልቃል።